በመጨረሻም የፌደራል ማረሚያ ቤቶች ኮሚሽን ለክቡር ዶክተር ኮማንደር አትሌት ደራርቱ ቱሉ የማዕረግ እድገት ሰጥቷል። ኮሚሽኑ የማዕረግ እድገቱን የሰጠው በሕግ ማስከበር ዘመቻ ወቅት የላቀ የስራ አፈጻጸም ነበራቸው ላላቸው የተቋሙ አመራሮችና ሰራተኞች የማበረታቻና የእውቅና መርሃ ግብር ባካሄደበት መድረክ ነው። በመድረኩ ተሸላሚ ከነበሩት ተቋማትና ግለሰቦች መካከል 35 የወርቅ፣ 15 የብርና 15 የናስ ሜዳሊያዎችን ለሀገሯ በማምጣትና አሁንም በአትሌቲክስ ዘርፍ ጉልህ አስተዋጽኦ ያበረከተች ለምትገኘው አትሌት ደራርቱ ቱሉ ከኮማንደርነት ወደ ረዳት ኮሚሽነርነት የማዕረግ እድገት መስጠቱን አስታውቋል። ማረሚያ ቤት የተገባሁት መጋቢት 13 1980 ነበር። ዛሬ ደርሼ ደግሞ ይሄንን ከፍተኛ ማዕረግ ሳገኝ ከፍተኛ ደስታ ይስተማኛል። በሩጫ ዘመን እግዚአብሔር ረድቶኝ የተሻለ ውጤት አምጥቻለሁ። አሁንም ደግሞ መንግስት አምኖ ለሰጠኝ ተቋም ኢትዮጵያ አትሌቲክስ ፌዴሬሽን በታማኝነት በቅንነት ለስፖርቱ እንደምመች እንጂ ለእኔ እንደምመች ሳይሆን ለስፖርቱ እንደምመች አድርጌ በምችለው ባለኝ ልምድ ባለኝ አቅም ባለኝ ጊዜ የኢትዮጵያን ባንዲራ ከፍ ለማድረግ እሞክራለሁ። ከረዳት ኮሚሽነር አትሌት ደራርቱ ቱሉ ባሻገር በአትሌቲክሱ ዘርፍ በርካታ አትሌቶችን በማፍራት የሚታወቁት ኮማንደር ሁሴን ሼቦም እንዲሁ የረዳት ኮሚሽነርነት ማዕረግን አግኝተዋል። በተጨማሪም ኮሚሽኑ ለ15 መኮንኖች የማዕረግ እድገት የሰጠ ሲሆን ለሌሎች የኮሚሽኑ ሰራተኞችና የስራ ኃላፊዎች እንዲሁም አጋር አካላት የዋንጫ ሽልማት አበርክቷል። በለቱ በመድረኩ ላይ የተገኙት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የማረሚያ ቤቶችን ለማሻሻል በቀጣይ የሚሰሩ ስራዎች መኖራቸውንም ጠቁመዋል። የማረሚያ የማነጽያ ስልቱ የተለያየ ሊሆን ይችላል። ሁሉንም ሰው በአንድ አይነት መንገድ ሁሉንም ሰው በእስር ብቻ ማረም ማነጽ ላይዋጣ ላይቻል ይችላል። ስለዚህ ዘመናዊ አስተሳሰብ የደረሰበትን በእኛም ሀገር ያስፈልጋል ተብሎ በብዙ ባለሙያዎች የሚታመንበትን አማራጭ የማረሚያ ስልቶችንም ደግሞ በአዲስ የህግ ማዕቀፍ ተግባራዊ ለማድረግ ብዙ እንቅስቃሴ በቅርቡ ይኖራል።